ሰላም እንዴት ናችሁ? ይህ የፒቪኤ ኤዱኬሽን የዩቲዩብ ቻናል ነው። እንግዲህ በዚህ ቻናላችን ላይ ስለ ፐርፎርሚንግ ኤንድ ቪዥዋል አርትስ ትምህርት ግሬድ 7 ኤንድ 8 ማለት ነው የተለያዩ ነገሮችን እናነሳለን ባልነው መሰረት ቀጥለናል። ከዚህ በፊት በነበረን ክላስ ላይ እንዳደረግነው ከዩኒት 2 ክሬቲቭ ኤክስፕሬሽን ላይ ነው የጀመርነው። በዚሁም እንቀጥላለን። በዛሬው ርዕሳችን ወይም በዛሬው ትምህርታችን ላይ የምንመለከተው ዋነኛው ርዕሰ ጉዳያችን ኤክስፕሬሲንግ አይዲያስ ኢን ፎቶግራፊ የሚለውን ነው። በፎቶግራፍ ውስጥ እንዴት አድርገን ነው ሀሳቦችን መግለጽ የምንችለው ወይም ፎቶ እያነሳን ወይም ያነሳነው ፎቶግራፍ እንዴት ነው ሀሳቦችን ሊገልጽ የሚችለው። እንግዲህ ፎቶውን ማንሳት ሊኖር ይችላል፣ ከፎቶ ከተነሳ በኋላ በምናደርገው ፕሮሰስ ሊሆን ይችላል፣ ወይም ሌላም ተጨማሪ ነገሮችን እያደረግን ፎቶግራፎች አይዲያን ዲፍረንት ቲም ኤክስፕሬስ እንዲያደርጉ እንዲገልጹ ማድረግ ይቻላል ማለት ነው። ሶ ሌት አስ ሲ ኤቭሪ አስፔክት ኦፍ making a creative photography. Let us start. The first thing when we think about a photographer, the first thing is creativity. Creativity is unique category in photography. Photography ላይ ወይም በፎቶግራፊ ኢንዱስትሪ ላይ የመፍጠር ብቃት ትልቅ ቦታ የሚሰጠው ወይም ደግሞ በልዩነት የሚያዝ ነገር ነው ማለት ነው። This category, which means creativity category, includes photos and editing it to give a certain mood and focus on a certain theme or anything else. እዚህ ጋር ምንድን ነው የሚለው በዚህ ካቴጎሪ ወይንም ደግሞ ክሬቲቭ ፎቶግራፊ ላይ ፎቶውን ማንሳት አለ፣ ከዛ ውጪ ኤዲት ማድረግ አለ። ይሄ ደግሞ ጥቅሙ ምንድነው? ሙድ አንዳች አይነት ድባብ እንዲፈጥርልን፣ ከዛ ውጪ ደግሞ ፎከስ ኦን ኤ ሰርቴን ቲም ይላል። አንድ የሆነ ጭብጥ ላይ አተኩሮ መልእክት እንዲኖረው ወይንም ደግሞ ሌላ ተጨማሪ ነገሮች እንዲገልጽ ማድረግ ማለት ነው። it involves adapting a new and different approach towards a photo. So creative photography is or involves adapting a new and different approach towards a photo. Adding extra elements to a picture to highlight certain texture and features has become a common practice in the photography industry. In a recent decade, photography industry has grown very fast. So how they grown this industry? By adding extra elements in the picture. So when we add extra elements in a picture, that will have or that will help us to express our mood or to tell to other people the theme that we are concerned to tell in our picture. The photographer don't have to stay in a formal learning of the photography. Photographer በትምህርት ላይ ብቻ ቆይቶ ወጥቶ የሚያበቃ ጉዳይ አይደለም ነው። ምንድን ነው? they are able to become better thinker. ፎቶግራፈር ወይም ፎቶግራፍ ማንሳት የሚወድ ሰው better thinker ወይም የተሻለ አሳቢ መሆን መቻል አለበት። able to learn new innovations, ሁልጊዜም ደግሞ አዳዲስ ፈጠራዎችን መማር የሚችል አይነት ሰው መሆን አለበት። come up with new goals and plans to implement their knowledge. አንዳች አይነት ሐሳብ ሲመጣልን ያንን ሐሳባችንን ደግሞ ለማስተላለፍ ለመግለጽ አዳዲስ መንገዶችን አዳዲስ ዓላማዎችን ሰንቀን እቅድ ይዘን መንቀሳቀስ መቻል አለብን ማለት ነው። This technical strategy in photography is called thinking out of the box to become or to be a creative photographer. Thinking out of the box just ከተለምዷዊ ከሆነው አስተሳሰብ ወጣ ባለመልኩ ያለን ሜንታሊቲ ተጠቅመን ፎቶዎችን ክሬቲቭ የሆኑ ፎቶዎችን አይዲያ ኤክስፕሬስ ማድረግ የሚችሉ ፎቶዎችን ክሬት ማድረግ ነው ማለት ነው። ስንቀጥል the photographers are also advised to ask themselves what they can do differently in the shot they want to capture. When a photographer wants to take a picture, what is in his mind, or there is a question which he is expected to ask himself. The question is, what can I do indifferent? የሚለውን ጥያቄ መጠየቃል። ምንድን ነው ልዩነት መፍጠር የምችለው? በምንድን ነው ልዩነት ፈጥሬ ፎቶ ማነሳው? ወይም ደግሞ እዚህ ፎቶግራፍ ማነሳው ፎቶ ላይ በምን አይነት መልኩ ነው ክሬቲቭ አድርጌ ማንሳት የምችለውን ነገር ብሎ ማሰብ አለበት። ይህንን ጥያቄ ለራሱ ሲመልስ ምን ይመጣል? many ideas will then pop up. ብዙ
ሐሳቦች ጭንቅላቱ ላይ መጥለታል ማለት ነው ዘን ኤክስኪዩት ኢች ኦፍ ዘም እያንዳንዱን እየሞከረ ያሳያል ፎቶግራፈሮች አሁን ብዙ ጊዜ የተለያዩ ኢቨንቶች ላይ ስንመለከት ፎቶግራፈር በጣም ብዙ ፎቶዎችን ነው ሲወስድ የምናየውና ይሄ ኤክስኪዩት ኢች ኦፍ ዘም በዚህ መልኩ ነው ብዙ ፎቶ ስንወስድ የተሻለውን ከዛ ውስጥ መርጠን ማውጣት እንችላለን ማለት ነው ሶስተኛውም የሚገልጸው ይሄንን ነው ማክሲማይዝ the potential of each photo that you take የምንወስደውን ፎቶ ወይም የምናነሳውን ፎቶ ቁጥር መጨመር አለብን ከዛ ውስጥ የተሻለውን ለማውጣት ያገለግለናል ማለት ነው then it says start off by carrying your camera everywhere to seek out some picture and ideas that randomly cross your mind first of all a photographer must carry his camera everywhere he go አንድ የካሜራ ባለሙያ ወይም የፎቶ ካሜራ ባለሙያ በሚሄድበት ቦታ ሁሉ ካሜራውን ይዞ መንቀሳቀስ አለበት ለምን ምክንያቱም በሄደበት ቦታ ላይ ምን ሊያገኝ ይችላል አዲስ ነገር ሊያገኝ ይችላል የሚወደውን ነገር ሊያገኝ ይችላል ስለዚህ የሚወደውን ነገር ደግሞ ፎቶ ያነሳ ያከማቸ እየሰበሰበ በምን አይነት መልኩ ከዛም በኋላ ደግሞ ባለው የሥራ ሂደት ውስጥ ኤዲት በማድረግ ወይንም ፔይንት በመቀባት በተለያየ መልኩ ያሳመረ መግለጽ ይችላል ማለት ነው photographer ቀጣዩ the photographer may see a beautiful sunset and two sunsets and photographer ያው sunset እንግዲህ አንድ ነው ያለው ግን he can see two sunsets how ለምሳሌ በቀላሉ ሐይቅ ዳር ሄደን sunset እንመለከታለን ፈጣሪ ወይም ደግሞ ክሬቲቭ ማይንድ ያለው ፎቶግራፈር ምን ሊያደርግ ይችላል ሁለት አርጎ ሊያነሳት ይችላል ያችን አንዷን ፀሐይ እንዴት ለተሰይ ሪፍሌክሽኗን በውሃ ውስጥ ያለውን ሪፍሌክሽን ሊያነሳ ይችላል ምናምን እንደዚህ ስለዚህ this is a creative mind የሚጠይቅ ነገር ነው ማለት ነው he or she can also pour some water onto a surface and try to shoot its reflection on the water በቀላሉ መሬት ላይ የተቀመጠ ውሃን ወይም ደግሞ የተዘረጋ ውሃ ላይ ሄደን የራሳችን ሪፍሌክሽንን አንስተን የሆነ የሚገርም ፎቶ ማምጣትም እንችላለን ማለት ነው photographer could also go extra kilometer to rephotograph it after adding some strokes or smudge or blur using paint or any other medium እነዚህ ቀጥሎ የምንመለከታቸው ነገሮች ናቸው smudge አለ ወይም blur effect አለ paint አለ ወይም ሌሎች ሚዲየሞች አሉና እነዚህን ቀጥለን እንመለከታቸዋለን እዚህ ጋር ግን አንድ ፎቶግራፈር ሄዶ ወይንም ደግሞ ብዙ ቦታ ተጉዞ ፎቶ አንስቶ ካመጣ በኋላ እነዚህን ስማጅ ሊሆን ይችላል ወይም ብለር ወይም ፔይንት በመቀባት ወይም ሌሎችን ነገሮች በመጠቀም ሐሳቡን መግለጽ ይችላል ማለት ነው if paintings aren't your forte or skill ወይም ፔይንት ማድረግ ወይም ደግሞ በብሩሽ ስዕል መሳል የኛ ተሰጥኦ ካልሆነ then it says feel free to rescan it after adding objects on it as long as it fits the theme and your goal ፎቶውን ወስደን ስካን አድርገን ሌሎች ተጨማሪ በኮምፒውተር የምናስገባው ምናምን ነገር አስገብተን ሐሳባችን ወይ ቲም ወይንም ጭብጡን ወይም ደግሞ የኛን ዓላማ እንዲያሳካ ማድረግ እንችላለን ይሄ ደግሞ በፎቶግራፊ ኢንዱስትሪ ላይ የተለመደ ነገር ነው ማለት ነው on the other hand the tricky part of photography is the creative aspect ይሄ ቀደም እንዳልኩት መፍጠር አዲስ ነገር የመፍጠር ብቃት ሊኖረው ይገባል ወይም ደግሞ ይይዛል ማለት ነው ፎቶግራፊ example አለን እዚህ ጋር in fictional shots are creative some photographers ask for a deeper meaning and some just don't need that much abstractness በልቦለዳይ በሆነ ፎቶ ላይ ወይም በሚቀናበሩ ፎቶዎች ላይ ፎቶግራፍ ተነስተው ሌላ ነገር ተጨምሮባቸው በሚቀናበሩ ፎቶዎች ላይ አንዳንድ ሰዎች ጥልቅ የሆነ መልእክት እንዲያስተላልፍላቸው ጥረት ያደርጋሉ አንዳንዶቹ ደግሞ ብዙም አብስትራክት ወይንም ውስብስብ እንዲሆን አይጨነቁም just በሲምፕል በሆነ መንገድ መልእክታቸው እንዲያስተላልፍላቸው ያደርጋሉ ማለት ነው then it depends on their goal ዋናው ነገር ምንድነው ዓላማችን ምንድነው የሚለውን ነገር ማወቅ ነው በመናነሳው ፎቶ ላይ ማሳየት የምንፈልገው ነገር ምንድነው የሚለውን ነገር ማወቅ ነው so it depends on their goal then new strategies to implement their knowledge in photography look ዓላማችንን ካወቅን በኋላ ያንን ዓላማችንን ደግሞ በመልኩን እናሳካው የሚለውን የራሳችን የሆነ መንገድ እንቀርጻለን ማለት ነው ወይም ደግሞ የተቀመጡ ፎቶግራፍ አነሳስ መንገዶች አሉ ፎቶግራፍ ሐሳብ የሚገልጽባቸው ተብለው የወጡ ፍሬሞች አሉ
እነዛን ተጠቅመን እነዛ ላይ ተጨማሪ ነገሮችን አድ እያደረግን በክሬቲቭ ማይንዳችን ሀሳባችንን ማስተላለፍ እንችላለን ማለት ነው። So in the vast world of photography and creativity, it may be difficult to fit everyone's criteria, but certain technique have become the specific person's trademark. ምን ማለት ነው እንግዲህ ሰፊ በሆነው የፎቶግራፊ ኢንዱስትሪ ላይ ወይም ደግሞ ክሬቲቭ የሆነ ፎቶግራፊ ኢንዱስትሪ ላይ የሁሉንም ሰው እይታንም ሆነ አመለካከት ወይንም ፍላጎት ማሟላት አይቻልም። ነገር ግን አንድ የሆነው የራሳችንን መንገድ ፈልገን ስንከተል ያ መንገድ የኛ ትሬድማርክ ወይም የኛ መለያ ሆኖ ያገለግልናል ማለት ነው። If a picture has intentionally been treated in a way that it gives per meaning, then it can be categorized as a creative photographer. አንድ ፎቶ ወይንም አንድ ምስል በራሱ መንገድ መጥቶ አንድ የሚያስተላልፈው ነገር መያዝ ከቻለ ያ ፎቶግራፍ ከክሬቲቭ ፎቶግራፍ ወይም ደግሞ ፈጠራ የታከለበት ፎቶ ተብሎ ሊወሰድ ይችላል ማለት ነው። ስንቀጥል a creative photograph would be a photograph that intentionally uses various techniques and effects to reach the desired result. ልክ በፈጠራ የታገዘ ፎቶግራፍ ዓላማውን ለማሳካት ቫሪየስ የሆኑ ቴክኒኮችን ይከተላል ወይም የተለያዩ ቴክኒኮችን ይከተላል። ኢፌክቶችም እንደዚሁ አሉ አድ ሊያደርጋቸው የሚችላቸው ማለት ነው። At the core of it, it is about conscious attempts to manipulate and take photos. ዋናው ነገር ምንድነው? ያለ ድካም ፎቶዎችን መውሰድ ነው። ሐሳባችንን ለመግለጽ ማኒፑሌት ለማድረግ ለማንጸባረቅ ፎቶዎችን መውሰድ ከዛም በኋላ እነዚህ ፎቶዎችን የምንወስድበት መንገድ ደግሞ ኢማጂኔሽናችን ወይም ክሬቲቭ ማይንዳችን ሊሚት ነው ማለት ነው። እንግዲህ ሊሚቱ የኛ የፈጠራ ብቃት ይሆናል ማለት ነው። Many photographers have different takes on what a certain photograph is, but after skimming or examining through them and drawing connection between them, we have concluded that a certain photograph is a photo given a twist to invoke certain meaning. And ፎቶግራፍን ወስደን ስኪም ኤግዛማይን ካደረግነው በኋላ ይሁን አንዳች አይነት ኮኔክሽን ፈጥረን ከሌላ ነገር ጋር ፎቶውን ከሌላ ከሀሳብ ጋር ሊሆን ይችላል፣ ከኢማጂኔሽን ጋር ሊሆን ይችላል፣ አንዳች ነገር መፍጠር እንችላለን ማለት ነው። ሚኒንግ እንዲኖረው እናደርጋለን ማለት ነው። ስለዚህ ፎቶግራፉ ትዊስት የሆነ ወይም ደግሞ በቀጥታ እንደተነሳበት ሳይሆን አንዳች መልእክት ሊያስተላልፍ የሚችል ተደርጎ የተሰራ መሆኑን መረዳት እንችላለን ማለት ነው። እዚህ ጋር ከግሬድ 7 የተወሰደ አንድ ፎቶግራፍ መመልከት እንችላለን። እዚህ ፎቶ ላይ እንደምንመለከተው አንድ ሰው ዛፍ ላይ ቆሟል፣ ከስሩ ከተማ አለ እና ይሄ ነገር ምን ይገልጽልናል? ምናልባት ብቸኝነት ወይም ሎንሊነስ ሊሆን ይችላል። እንደዚህ እያልን ትርጓሜውን እያበዛን መሄድ እንችላለን ማለት ነው። በእይታችን መሰረት ትርጓሜውም ልናወጣ የምንችለውም ትርጓሜ እንደዛው የተለያየ ነው ማለት ነው። ፎቶግራፍ ላይ some photographers have many ideas for creative photography but are afraid to execute them because they think creative photo must be super extravagant and abstract. አንዳንድ ፎቶግራፈሮች ክሬቲቭ የሆነ ፎቶ በጣም የተጋነነ አብስትራክት ያለበት ወይም የተጋነነ የሆነ መልእክት የሚያስተላልፍ መሆን አለበት ብለው ያስባሉ። ነው እሱ አይደለም። ዋናው ነገር ምንድን ነው? አንድ ሀሳብ ሊሆን ይችላል ግን ለየት ባለ መንገድ እናስተላልፋለን። ለምሳሌ ሎንሊነስ ወይም ብቸኝነት በተለያየ መንገድ ተገልጿል የተለያየ ቦታ ላይ። በእኛ ፎቶ ላይ ግን እንዴት እንግለጸው ብለን አንድ መልእክት እንዲኖረው ሲምፕሊ ማድረግ እንችላለን ማለት ነው። Then to give you a rough idea of what creative photo looks like, we have put together a few techniques or ideas and some creative photography examples. ቀጥለን የምንመለከታቸው የተለያዩ የፎቶግራፍ ቴክኒኮች ፎቶግራፍ ክሬቲቭ ሲሆን ወይም ደግሞ ክሬቲቭ የሆነ ፎቶግራፍ እንዴት ይነሳል የሚለውን ነገር የሚያሳዩ ናቸው ማለት ነው። The first one of creative photography is bokeh. One of the example in creative photography is bokeh, that taken as a popular example in which looks like small glowing orbs or ball-shaped orbs. These orbs appear when your camera lens tries to record unfocused parts of light. ልክ ካሜራችንን ወደ ላይት ላይ አድርገን
ፎከሳችን ሲቀየር ወይም የካሜራውን ፎከስ ስንቀይረው ላይቱ ምን አይነት ነገር ይሆናል ማለት ነው? ስሞል ግሎዊንግ ኦርብ ይሆናል። ክብ ነገር ሆኖ ግሎው ያደርጋል፣ የሚያንጸባርቅ ነገር ይፈጥራል ማለት ነው። ፈርስት ኦፍ ኦል ቦኪ ኢዝ a blurred visual quality of out of focus part of an image made by lens ነው ትርጓሜው ራሱ። ቦኪ ከፎከስ ውጪ የሆነ ምክንያቱም ዲፎከስ ስናደርገው ነው ቦኪ ልናገኝ የምንችለው። ከሰባተኛ ክፍል የተወሰደ አንድ ምሳሌ እንመልከት። ይሄ ሰባተኛ ክፍል የተማሪ መጽሐፍ ላይ ያለ ምሳሌ ነው። እንደምንመለከተው እዚህ ጋር ወይ የመንገድ መብራት ሌላም ነገር ሊሆን ይችላል። ብቻ ግን ስሞል ግሎዊንግ ኦርብስ የሚባሉት እነዚህ እዚህ ጋር የምትመለከቷቸው ኦርብ ናቸው። ይሄ ምንን ያመለክተናል? የሚያንጸባርቀውን ነገር ሊሆን ይችላል፣ ወይንም ደግሞ ሌላም አንዳች ነገር ወይንም መብራት ሊሆን ይችላል። እነዚህ ነገሮች ስሞል ሼፕ የሆኑትም እነዚህ እዚህ ጋር የምንመለከታቸው ናቸው። ቦኪ የሚባሉትም ይሄ የፎቶግራፍ አነሳስ ነው። እዚህ ጋር ኦብጀክት ልናስገባ እንችላለን፣ በዚህ በኩል ልናስገባ እንችላለን። ፎከስድ የሆነ ምክንያቱም ቦኪ ላይቱ ላይ ዲፎከስድ ነው፣ ምክንያቱም አውት ኦፍ ፎከስ ናቸው እነዛ። ፎከስድ የሆነ ኦብጀክት ግን እዚህ ጋር አስገብተን ፎቶውን ልናሳይ እንችላለን። እንዴት ነው ይህን ልናደርግ የምንችለው? በቀጣዩ ኤግዛምፕል እንመልከተው። እዚህ ጋር እንምጣና ሌተስ ሲ ኤግዛምፕል ኦፍ ቦኪ ፎቶግራፊ። እዚህ ጋር የዚችን ልጅ ፎቶግራፍ እንመልከት። እዚች ጋር ልጅቷ ላይ ካሜራው ሌንሱ ያለው ልጅቷ ላይ ነው፣ ግን ባክግራውንዱ ምንድነው? ዲፎከስ ሆኗል ወይንም አውት ኦፍ ፎከስ ኤሪያ ነው። ይሄ ደግሞ ቦኪ የሆነ ኢፌክት ፈጥሮልናል ማለት ነው። ተጨማሪ ኤግዛምፕል እንመልከት። እዚህ ፎቶግራፍ ላይ ምንድነው የምንመለከተው? መንገድ ነው፣ መኪናዎች አሉ፣ የመንገድ መብራቶች እዚህ ጋር አሉ። ይሄ ዲፎከስድ ሆኖ ቦኪ ፎቶግራፍ ነው ማለት ነው። ይሄ እዚህ ጋር ጥላ ይዞ የምንመለከተው ሰው ደግሞ ፎከስ ውስጥ ያለ ነው፣ ካሜራ ሌንስ ውስጥ ያለ ነው። ዲፎከስ የሆነው ፓርት ደግሞ ባክግራውንድ ላይ የምንመለከተው ነው። ሰው እንደዚህ አይነት ፎቶግራፎችን በመውሰድ የተለያየ ኢፌክት መፍጠር እንችላለን ማለት ነው። ሌላው ክሬቲቭ ፎቶግራፊ ኢን ፔይንቲንግ ነው። ፔይንቲንግ ላይ ምንድነው የሚሆነው ማለት ነው? ክሬቲቭ ፎቶግራፊ ኤግዛምፕል ዛት ኢንቮልቭስ ፔይንቲንግ ነው። የቀለም ቅብን ወይንም ስዕልን የሚያካትት የፎቶግራፍ አይነት ነው። አፍተር ፕሪንቲንግ ዘ ፎቶ ኦር ፖስት ፕሮዳክሽን ማለት ነው ኢንኮርፖሬት ዘ ፔይንት ኦር ኤኒ ዲዛይረብል ሚዲየም ባይ ስሜሪንግ ዲፒንግ ኤንድ ሪድሮዊንግ ኦን ዘ ፒክቸር ማለት ነው። ምን ማለት ነው? ይሄ ፎቶውን ካነሳን በኋላ ፎቶ ፕሪንት ከተደረገ በኋላ እዛ ፎቶ ላይ ምን እንጨምርበታለን ማለት ነው? የቀለም ቅብ እንጨምርበታለን። የቀለም ቅብ በመጨመር የተለያዩ ሀሳቦችን እንዲያስተላልፍልን ማድረግ እንችላለን ማለት ነው። ሌተስ ሲ ኤግዛምፕል ሂር። እዚህ ፎቶ ላይ ምን ማየት እንችላለን? አሁን በእርግጠኝነት እንደምትመለከቱት መጀመሪያ የተነሳው ፎቶ ነው። የግለሰቡ ፎቶግራፍ መጀመሪያ ተነሳ፣ ከዛም በኋላ ፕሪንት ተደረገ፣ ከዛም በኋላ ይሄ የቀለም ቅብ ተጨመረበት ማለት ነው። ይሄ ለየት ያለ የፎቶግራፍ አነሳስ ነው። ክሬቲቭ ፎቶግራፊ ኢን ፔይንቲንግ የሚባለው ስታይል ማለት ነው። ተጨማሪ ፎቶ እንመልከት። እዚህ ጋር የመጀመሪያው ፎቶግራፍ የልጅቷ ነው። ልጅቷ ፎቶግራፍ ተነሳች፣ ዘን ፕሪንት ተደረገ፣ ዘን በቀለም ቅብ ወይም በብሩሽ የተለያዩ ኢፌክቶች ተጨመሩበት ማለት ነው። this is what we call it creative photography in painting. Let us continue. Let us see some more example here. Example of photography in painting. እዚህ ጋር እንደምንመለከተው ልጅቷ ናት መጀመሪያ ፎቶ የተነሳችው። ልጅቷ ፎቶ ተነሳች። ከዛም በኋላ እዚህ ጋር በምትመለከቱት መልኩ ምን ተደረገ ማለት ነው? የቀለም ቅብ ተጨመረበትና የተለየ ኢፌክት እንዲኖረው ተደረገ ማለት ነው። ይሄ አሁን ናፍቆት ሊያሳይ ይችላል፣ ሰው ማሰብ ሊያሳየን ይችላል። የተለያየ ሀሳብ ይኖረዋል ይሄ ፎቶ ማለት ነው። ስንቀጥል ክሬቲቭ ፎቶግራፊ ኢን ደብል ኤክስፖዠር ነው። ደብል ኤክስፖዠር So this technique is used to project images onto textured surface and rephotograph. These techniques give a normal and mundane or nothing out of ordinary picture some extra meaning. ይሄ የፎቶግራፍ አይነት ተለምዷዊ ወይም ደግሞ ዘውትራዊ የሆነው ሁልጊዜ ከምናየው ፎቶ ላይ ተጨማሪ የሆነ ወይም ኤክስትራ ሚኒንግ የመጨመር ሂደት ነው ማለት ነው። የመጀመሪያው ላይ እንደሚገልጸው በአብዛኛው ደብል ነው። ደብል ኤክስፖዠር፣ ደብል ደግሞ ሁለት ነገሮችን መቀላቀል ነው። ስለዚህ ደብል ማለት ሁለት ነው። ባይ ዘ ዌይ እዚህ ጋር መነሳት ያለበት ነገር መጽሐፉ ላይ ተጠቀሱ። ደብል ኤክስፖዠር ሁለት ፎቶዎችን መቀላቀል ነው። ዋት ኢፍ ዊ merge 3 or above 3 pictures
ያንን ደግሞ ማልቲ ኤክስፖዠር የምንለው ላይ ይሄዳል ማለት ነው። ማልቲ ኤክስፖዠር በሁለቱም ምሳሌዎችን ማየት እንችላለን። ይሄ ከ7ኛ ክፍል መጽሐፍ ላይ የተወሰደ የደብል ኤክስፖዠር ፎቶግራፍ ነው። ዛፎቹን ትመለከታላችሁ። እዛው ዛፎች ውስጥ ደግሞ የሴት ምስል ተቀላቅሎ ሁለቱ መጥቷል ማለት ነው። እዚህ ጋር የምንመለከተው እንደዚሁ ነው። ደብል ኤክስፖዠር ፒክቸር ነው። የሴቷ ጸጉር ላይ የተለያዩ ደመናዎችን ሰንሴት ምናምን እንደዚህ ገብቶበት ደብል ኤክስፖዠር ኢፌክት ተጨምሮበታል ማለት ነው። እዚህኛው ፒክቸር ላይ ደግሞ የምንመለከተው 3 የሆኑ ኢፌክቶችን ነው። ትልቁ ዋናው እዚህ ጋር ቀረብ ብሎ የሚታየው ቢግ ፒክቸር አለን። ከኋላው ደግሞ የጫካ አለ። እዚህ መሀል ላይ ደግሞ ሌላ ግለሰብ አለ። ኦፍ ኮርስ ደብል ኤክስፖዠሩ መሀል ላይ ያየነው ሰው መንገድ ላይ ቆመን እንጂ ትልቁ ነው ወደ ላይ አልመጣም። ግን ይሄ በማልቲ ኤክስፖዠር የሚገለጽ ፎቶግራፍ ነው ማለት ነው። ስንቀጥል ክሬቲቭ ፎቶግራፊ ኢን ሞሽን ብለር ላይ እንደርሳለን። ሞሽን ብለር is another popular technique that brings life to a photo. ሞሽን ብለር በጣም ታዋቂ የሆነ በብዛት የምንጠቀመው ፎቶዎች ላይ ህይወት የሚዘራ ቴክኒክ ነው፣ ዘዴ ነው ማለት ነው። the motion blur can be achieved by either photographing moving object with a long exposure or by moving the camera to follow a moving object. እንግዲህ ሞሽን ብለርን በሁለት መንገድ መስራት እንችላለን። አንደኛው ምንድነው? ካሜራችንን አቁመን ሙቭ የሚያደርግ እንትንን የሆነ ኦብጀክትን ወይም ደግሞ ፎቶ የምናነሳውን ነገር የሚያልፈውን ነገር ፎቶ ማንሳት ነው። ሌላኛው ደግሞ ካሜራችንን ሙቭ ከሚያደርገው እኩል ሙቭ እያደረግን ፎቶ ማንሳት ማለት ነው። በምሳሌ እንመልከተው። ይሄም ከ7ኛ ክፍል መጽሐፍ ላይ የተወሰደ ኤግዛምፕል ነው። as you see here እዚህ ጋር ኦብቪየስሊ ይሄ ሃይዌይ ነው። በዚህ ጋር የሚያልፉ መኪኖች አሉ፣ በዚህ ጋር የሚያልፉ መኪኖች አሉ። ይሄ የተቀጣጠለ መስመር የሚመስለው ለምን ኢፌክት ነው፣ ሞሽን ብለር ፒክቸር ስለሆነ ማለት ነው። እዚህ ጋር የመኪኖችን ጀርባን የምንመለከተው ቀይ መብራቱ የሚያሳየን ወደፊታቸው በቀጥታ እየሄዱ መሆኑ፣ ይሄ ደግሞ ወደዚህ እየመጡ መሆኑን የፊት ለፊት መብራታቸውን ያሳያል ማለት ነው። በሞሽን ብለር የተነሳ ስለሆነ ላይቱ ምን ይመስላል? የተቀጣጠለ ኢፌክት ፈጥሮልናል ማለት ነው። እዚህ ጋርም የምንመለከተዋል። ይሄ ምንድነው? እዚህ ጋር ሴቷ ልጅ ከፊት ለፊቷ የሚያልፍ ባቡር አለ። ባቡሩ ሞሽን ብለር ውስጥ ያለ ስለሆነ፣ ምክንያቱም ፎቶ የሚያነሳው በምንድነው? ሙቪንግ ኦብጀክት ነው። ካሜራው ቆሞ ሙቭ የሚያደርገውን ኦብጀክት ነው ፎቶ ያነሳው። ካሜራው ሙቭ እያደረገ ቢሆን ኖሮ ሞሽን ብለሩ ልጅቷ ላይ የሚፈጠር ነበረ። ግን አሁን ካሜራው ቆሟል፣ ልጅቷም ቆማለች። ሙቭ እያደረገ ያለው ትሬኑ ነው ማለት ነው፣ ባቡሩ ነው ማለት ነው። ስለዚህ እዚህ ጋር ሞሽን ብለር በዚህ መልኩ ክሬት ማድረግ ይቻላል ማለት ነው። ሌላ ኤግዛምፕል እንመልከት። ሞሽን ብለር ላይ እዚህ ጋር ከመኪናዋ ጀርባ ያሉ ብዙ ነገሮች አሉ። አሁን ዓላማችን መኪናዋ በፍጥነት እየሄደች መሆኗን የምናሳይበት ሂደት ይሆናል። ሞሽን ብለር አንዱ ጠቀሜታው አንድ ነገር በፍጥነት አካባቢው ካሉ ነገሮች አንጻር በፍጥነት እየሄደ መሆኑን የምናሳይበት የፎቶግራፍ ቴክኒክ ነው ማለት ነው። ከጀርባ ያሉት ነገሮች ጉዳያችን አይደሉም። ጉዳያችን ወይንም ቲሙ የመኪናዋን ፍጥነት መኪናዋን አጉልቶ ማሳየት ነው። ስለዚህ በዚህ መልኩ ሞሽን ብለርን በመፍጠር ማሳየት እንችላለን ማለት ነው። ይሄ የሞሽን ፒክቸር ጥሩ ኤግዛምፕል ነው። ስንቀጥል ክሬቲቭ ፎቶግራፊ ኢን ጌት ማክሮ የሚባል ሌላ ቴክኒክ አለ። ጌት ማክሮ እንግዲህ ጥቃቅን የሆኑ ነገሮችን አጉልቶ ማሳየት ነው። ሌት አስ ሲ ዘ ዲፊኒሽን ማክሮ ፎቶግራፊ ካን ብሪንግ ስሞል ኦብጀክትስ ቱ ላይፍ። ጥቃቅን ነገሮችን ማጉላት ከሆነ ትናንሽ የሆኑ ነገሮችን አጉልቶ ያሳየናል ማለት ነው። ማክሮ ፎቶግራፊ ካን ብሪንግ ስሞለር ኦብጀክትስ ቱ ላይፍ። ትናንሽ የሆኑ ነገሮችን ወደ ህይወት የሚያመጣ ወደ እይታ የሚያመጣልን ዘዴ ነው ማለት ነው። ብዙ አይነት ኤግዛምፕሎች አሉት። ይሄም ከ7ኛ ክፍል መጽሐፍ ላይ የተወሰደ ነው። ይሄ ቅጠል ላይ ያለ የውሃ ጠብታ ነው። ስለዚህ እዚህ ላይ ምንድን ነው የምናየው? እዚህ ላይ የምንመለከተው ጥቃቅን ነው። የውሃ ጠብታ እንግዲህ ትናንሽ ነገሮች ናቸው። ስለዚህ እነዛ ነገሮች አጉልቶ ማሳየት ይችላል። እነዛ የውሃ ጠብታዎች ምን ላይ ነው ደግሞ ያሉት? ቅጠል ላይ ነው። ቅጠልም ትንሽ ነገር ነው እና ይህንን አጉልተን በዚህ መልኩ ማሳየት እንችላለን። ሌት አስ ሲ ሳም ሞር ኤግዛምፕል። ይሄ ሌላኛው የጌት ማክሮ ፎቶግራፍ ኤግዛምፕል ነው። ይሄ ፒክቸር የሚያሳየን ምንድን ነው? ይሄ ፒክቸር የሚያሳየን የሰውን ልጅ አይን ነው። የመሃሏን ፓርት ማለት ነው። የሰው ልጅ አይን በጣም አቅም ባለው ካሜራ ሲነሳ ይህን ያህል ገጽታ ያለው ይህን ያህል መልክ አለው ማለት ነው። የሰው ልጅ አይን በዚህ መልኩ ጌት ማክሮ ጥቃቅን ነገር ነው፣ ጎልቶ መታየት ይችላል ማለት ነው። ሌላ ምሳሌ እንመልከት ከጌት ማክሮ።
እንደዚህም ትናንሽ ነፍሳት ናቸው ጎልተው ታይተውልናል። ይሄ ደግሞ ሌላም ኢፌክት አለው። ከኋላ እንደምትመለከቱት ቦውኪ ብለን ያየነው ቴክኒክ ነው ማለት ነው። ይሄ ቦውኪ ዲፎከስድ የሆነ ኤሪያ ነው። እነዚህ ግን ፎከስድ ናቸው። ትናንሽ ነገሮች ናቸው ግን ጎልተው ሂውጅ ሆነው ታይተውልናል ማለት ነው። ሌላ ምሳሌ ስንመለከት ይሄ ነው። ይሄ እዚህ ጋር ከጀርባ ያለው ብለርድ ነው። ይሄ ስኔል ወይንም ደግሞ ቀንድ አውጣው ግን ጎልቶ ታይቶልናል። የዚህ ፒክቸር አላማውም ይሄንን ነገር አጉልቶ ማሳየት ስለሆነ ማለት ነው። እንቀጥል እንግዲህ ክሬቲቭ is an integral part of photography እንግዲህ ከፎቶግራፍ ጋር ክሬቲቪቲ ከፎቶግራፍ ጋር የማይነጣጠል አንድ አካል ነው። with the rise of social media and the mundane shots that often circulate on this platform there seems to be less space for creative photography to thrive ምንድነው ይሄ of course ክሬቲቪቲ እና ፎቶግራፊ ኢንቴግራል ፓርት ናቸው ይጣመሩ አንድ አካል ናቸው። ነገር ግን ከሶሻል ሚዲያ ወይንም ከማህበራዊ ድረገጽ መስፋፋት ጋር በተያያዘ ዘውትራዊ ተለምዷዊ የሆኑ ፎቶግራፎች በብዛት ነው የሚዘዋወሩት። ይሄም ደግሞ ፎቶግራፍ ብዙም ትኩረት እንዳይሰጥ አድርጓል። all of this creative photography ideas offer something new ከላይ የተመለከትናቸው የፎቶግራፊ ወይንም የክሬቲቭ ፎቶግራፊ አይዲያዎችን ግን አንድ ነገር ይፈጥሩልናል። refreshing and more noticeable just የሚያዝናና ትኩረት የሚስብ ነገርን ወይም ደግሞ በቀላሉ ጎልቶ መታየት የሚችል ነገርን ሊፈጥርልን ይችላል ማለት ዘውትራዊ ሆነው ሶሻል ሚዲያ ላይ ከሚዘዋወሩ የተለያዩ ፎቶግራፎች ወጣ ያለ እይታ እንዲኖረን ያደርገናል ማለት ነው። when it comes to photography being creative is beneficial in many ways ፎቶግራፊን ስናስብ ክሬቲቭ መሆን በርካታ ጠቀሜታዎች አሉት ማለት ነው። when we see one of it gives you a huge advantage over more mundane photographers እዚህ ዘውትራዊ ከሆኑ ቀላይ እንዳነሳናቸው ተለምዷዊ ከሆነው የፎቶግራፍ አንሺዎች የተለየ ትኩረትኛ እንዲኖረን እንዲሰጠን ያደርግልናል ማለት ነው። the reason behind this lies in the uniqueness ይሄ ደግሞ የሚሆንበት ዋናው ምክንያት ምንድነው? የፎቶአችን ዩኒክነስ ልዩ ፎቶግራፍ መሆኑ which can make your photographs more eye-catching when people are skimming over your photo ሰዎች ፎቶአችንን ሲመለከቱት በቀላሉ አይናቸውን የሚስብ ትኩረታቸውን የሚገዛ ፎቶግራፍ ይሆናል ማለት ነው። ምን ሲሆን ፎቶግራፋችን ክሬቲቪቲ የታከለበት ሲሆን ማለት ነው። this uniqueness shows the audience your capability in expressing yourself. creativity allows you to slap all the emotions you want onto a picture. indirectly your photograph will be able to inspire many more people and possibly start a new trend. ፎቶግራፍ የምታነሱት ፎቶግራፍ ብዙ ሰዎችን ሊያነሳሳና አዲስ የሆነ መንገድን የሚፈጥር ለብዙ ሰዎች መንገድ የሚፈጥር ብዙ ሰዎች እኔም እንደዚህ ባነሳ ብለው የብዙ ሰው ኢንኮርፖሬት ወይም ሊጨምር የሚችል ታታይነት ወይም ተደራሽነት ሊኖረው ይችላል ማለት ነው። ይሄ የሚሆነው መቼ ነው? ፎቶግራፋችን ክሬቲቪቲ የታከለበት ሲሆን ማለት ነው። ያ ክሬቲቪቲ ደግሞ በምንድነው? ቲም ኖሮን ጨብጥ ኖሮን ጎል ኖሮን አላማ ኖሮን ፎቶውን ስናነሳ የሚመጣ ነገር ነው። ኢማጂኔሽናችን የማሰብ አድማሳችን ተጠቅመን ፎቶግራፍ ማንሳት ስንችል ማለት ነው። እንግዲህ this is all about expressing idea in photography. The next topic from grade 7 is creative expression of theme in movie or film ነው። የሚቀጥለው ርዕሳችን ላይ ስንገናኝ ክሬቲቭ የሆነ ፈጠራዊ የሆነ በሆነ መልኩ እንዴት ነው አንድን ጭብጥ አንድን መልእክት አንድን ቁም ነገር በፊልም ላይ ማስተላለፍ የምንችለው የሚለውን ነገር እንመለከታለን ማለት ነው። ክሬቲቭ ኤክስፕሬሽን ኦፍ ቲም ኢን ሙቪ ኦር ፊልም ማለት ነው። የዛሬውን እንግዲህ እዚሁ ጋር ጨርሰናል። ከዚህ በፊትም ሁልጊዜም በቪዲዮ መጨረሻ ላይ እንደምንለው ሰብስክራይብ ማድረግ አይረሳ። ለሌሎች የቻናል ላልደረሳቸው ሰዎች ደግሞ እንደዚሁ ቻናሉን በማድረስ መተባበር ይኖርባቸዋል ማለት ነው። ብዙ ሰዎች ጋር ተደራሽ እንዲሆን እነዚህን ከላይ በዚህ እንትን ውስጥ የተጠቀምኩባቸውን ከመጽሐፉ ውጭ ያሉትን ፎቶዎች
PVA Education የቴሌግራም ቻናል አለን። እዛ ቻናል ላይ ያስቀምጥላችኋለሁ። ቻናሉን የምታገኙት ደግሞ የቴሌግራም ቻናሉን የምታገኙት በዚሁ ቪዲዮ ዲስክሪፕሽን ላይ ገብታችሁ ቻናሉን ሊንክ ማግኘት ትችላላችሁ። ሊንኩን በመከተል ቴሌግራም ላይ ገብታችሁ እነዛን ፎቶዎች ማግኘት ትችላላችሁ ማለት ነው። የዛሬን አበቃው። እኔ መምህር ደረጀ ባላለሁኝ። በሚቀጥለው ክላስ እንገናኛለን በተመሳሳይ መንገድ። ቻው።